ሰላም እንደኔ ከሆናችሁ ያው ከአዲስ አበባ ከሆነ የመጣችሁት ያው የሀገሩን ትልቅነትና ብዚነት ለምዳችሁ ወደዚህ መምጣት ትንሽ ግር ይላል ግን ግርግሩ ለጥናትና ለስተዲዝ ይሄን ያህል ላይመች ይችላል ግን ብሉሚንግተን በትንሽነቱ በዚያ አቅሙ ሰውን ይረዳል ላይብረሪስ ገብቶ ቁጭ በማለት ለማጥናት ይመቻል ጸጥታ አለው እና ያ ጸጥታ ሊያስደነግጥ አይገባም እንደውም ለመማርና ለማጥናት በጣም ምቹ ነው ለዛ አንዱ ስለ ብሉሚንግተን ወደድኩት ነገር ይሄንን ነው በጣም ደስ ይላል